ሰበር መረጃ ተሰማ። ኮሎኔሉና ጀነራሉ በፋኖች ወደቁ። ፋኖ ወደፊት ጉዞውን ቀጥሏል። በከፍተኛ ፍጥነት እርምጃዎችን ጀምሯል። የፋኖ አካሄድ ለመንግስት በከፍተኛ ሁኔታ ራስ ምታት ሆኗል። በአሁኑ ሰዓት የኢትዮጵያ መንግስት በታሪክም ሆነ በሁሉም ነገር ውጥረት ውስጥ እንደገባ ነው። እያመመው መጣ ብሎ ቴዲ የዘፈነው ዘፈን በአደባባይ እግሩን ይዞ መንቀሳቀስ ጀምሯል። ምክንያቱም የአማራን ህዝብ የነካ የለውም በረካ። ኢትዮጵያ ውስጥ በህዝብ ብዛት ቁጥር አንድ ተብሎ የምጠበቀው የአማራ ህዝብ ወያኔ ግን ሁለተኛ ደረጃ ላይ ነበር ያስቀመጠው። የአማራ ተወላጆች ከክልላቸው ውጭ ብቻ ከ30 እስከ 40 ሚሊዮን ይደርሳሉ። በአሁኑ ሰዓት የአማራ ህዝብ ቁጥር ወደ 80 እስከ 90 ሚሊዮን እንደምደርስ ነው። አጠቃላይ የኢትዮጵያ ህዝብ 140 ቢሆን ማለት ነው። እጅግ በጣም በሚገርም ሁኔታ የአማራ ህዝብ ብዛቱ በኢትዮጵያም ታሪካዊ አመጣጥ ላይም ረጅም እድሜ ካስቆጠሩት መካከል አንዱ የአማራ ህዝብ ነው። ታዲያ የአማራ ህዝብ ደግና አቃፊ እንጂ ትምክህተኛና ትዕቢተኛ አይደለም። በሄደበት ተጋፍቶና ተዋልዶ ዘር፣ ብሔር፣ ሃይማኖት፣ ቀለም ሳይል በአንድነት በፍቅር የሚኖር የሀገሬ ሰው ነው፣ ኢትዮጵያዊ ነው፣ ሁሌ ሜናዬ ነው እያለ አብሮ የሚኖር አብሮ መብላትን አብሮ መጠጣትን ተካፍሎ መኖርን የለመደ ህዝብን በአደባባይ የጥላቻ ስብከቶችን እየሰበከ ወያኔ በመሀሉ በዚሁ በኦሮሞና በአማራ ቁማር እየተጫወተ ለመኖርና ስልጣኑን እስከ ወዲያኛ ሊያጽና ነበር የሞከረው። ታዲያስ በዚህ ቢቀጥልም ወያኔን መንግስት በከፍተኛ ሁኔታ አሽመድምዶ የኦሮሞና የአማራ ወጣት አንድ በመሆን ያን ነገር ዘበት አስመስሎ ወያኔ ለተከታታይ ዓመታት ጥላቻን ሲሰብክ የነበረውን ቄሮና የአማራ ተወላጆች አንድ በመሆን ትግል ጀመሩ። ትግሉ በስተመጨረሻም ተሳካ። መንግስትም ለመውደቅ ጫፍ ደርሶ ነበር። ታዲያ ምን ያደርጋል? ምርጫ በቄሮ እጅ ነበር። ቄሮ አበላሸው። ምክንያቱም እያደግ ቤት ጡጦ ጠፍቶ ያደገውን ብልጽግና ካድሬዎችን አምጥቶ መሾም አልነበረባቸውም። ስር ነቀል ለውጥ ነበር መኮን የነበረባቸው። የተለያዩ የፖለቲካ ታጋዮችን ያማከለ ሽግግር መንግስት ነበር መመስረት የነበረበት። ምን ያደርጋል? ወያኔ ፊት የነበሩት ካድሬዎችን አምጥቶ አሁንም እንዳዲስ ሾሙ። ጠቅላይ ሚኒስትር ልክ ወደ ስልጣን ስመጡ ልክ አዲስና ስር ነቀል ለውጥ እንዳመጡ ህዝብ ፊት በድፍረትና በፍጠታቸው ቆሞ እውነትም ሞጣ ያለው ትዝ የምለው አንዳንዴ በጣም በሚያስገርም ሁኔታ አንዳንዴ ብዙ ያልተማረና እውቀት የሌለው አይን ፈጣጣ ነው ያስባለውን ንግግር ነው። የአይን ፍጥነት ስል ትልልቅ ሳይሆን እንዳው ነገሮች ላይ ፈጣጣ የሆነውን ለማለት ነው። እጅግ በጣም በሚያሳዝን ሁኔታ ጠቅላይ ሚኒስትር አብይ አህመድ በአደባባይ በመውጣት የተለያዩ ዲስኩሮችን በፍጠት በጣም በሚያሳዝን ሁኔታ በዚሁ ልክ ህዝቡ ላይ ሞድ ይዛሉ ተብሎም አልተጠበቀም። እንዲህ በፈጣጣነታቸው ህዝብ ፊት ቆሞ እኔ አሻግራቸዋለሁ ላሉ ከየትኛው ድፍረት እንዳመጡ የትኛው የአመራር ጥበብና የትምህርት ደረጃ እንኳን እንደሌላቸው የታወቀ እኔ ኢትዮጵያን አሻግራለሁ ከድህነት ወደ ከፍታ እኔ እያሉ በድሃ ላይ ጭቆና አይደርስም። በእኔ ዘመን ድሃ ላይ ላዩ ቤት አይፈርስበትም። ድሃዎች ከዚህ በኋላ አንገታቸውን ቀና የሚያደርጉበት ዘመን መጥቷል። እኔ የተቻለኝን ሁሉ አደርጋለሁ። የኢትዮጵያ ህዝብ ካልፈለገ ደግሞ ስልጣንን ይለቃሉ በማለት ዲስኩራቸውን መደስኩር ጀመረው። ታዲያ ምን ያደርጋል? አብዛኛው ኢትዮጵያ እውነት መስሎት ነበር። ታዲያ የኋላ ኋላ ፍሬውንነታቸውን አሳይቶ ነበር። ብዙዎች ኢትዮጵያኖች እሳቸውን ያሉት ሙሴ እያሉ ስጥሯቸው ነበር። የኢትዮጵያ አሻጋሪና የኢትዮጵያ የምንጊዜ ምርጥ መሪ፣ ጀግና መሪ እያሉ መች ተረዱ? ህዝቡን በአደባባይ ክህደት እንደፈጸሙና ህዝብን ቅጠል በጣም በሚያሳዝኑ የተባነሰ መልኩ እንደሚያራግፉ ብዙዎች መቻወቁና ታዲያ የኋላ ኋላ የፖለቲካ ተቃዋሚዎችን ማሰር ጀመሩ። በአደባባይ ላይ መደብደብና እንግልት ማድረግ እኔ አይደለሁም የጸጥታ አካላት ናቸው ማለት ጀመሩ። የእሳቸው አሽቃባጮችን በአደባባይ ላይ ነበር ሌሎች ላይ ድብደባና እንግልት ሲፈጽሙ የነበሩት። አብይን የምናገር ሞራል የለም እያሉ ሌሎችም ሲደበድቡ ነበር የአብይ ተቃዋሚን። እዚህ ሀገር ተቃዋሚ ሲባል ብልጽግና ከወያኔ የወሰደው አባባል አለ፣ እጅግ የሚያሳዝንና የሚያሳፍር። ምንድን ነው ያ አባባል? አንድ ሰው ተቃውሞ ሲያነሳ ሽብር በሀገሪቱ ሉዓላዊነት ላይ መጣ ብለው ነው የሚያስቡት። መንግስትና እንኳን ህዝብ ሀገር ምን እንደሆነ እንኳን ያለየው መንግስት እስካሁን ድረስ በጌቱ እንኳን ትምህርቱን ያልተከታተለ መንግስት ነው ሀገሪቷን እንዲህ እያመሰ ያለው። በከፍተኛ ሁኔታ የኢትዮጵያ ህዝብን በጣም በሚያሳዝን ሁኔታ ከዳር እስከ ዳር ያስቆጣ ስራ እየሰራ ያለው ብልጽግና መንግስት መቋጫና ፍጻሜ እየቀረበ እንደሆነ ነው። በሁሉም አቅጣጫ ፋኖ ድል እያነሳ ነው። አልዋጋም ብሎ ነበር ፋኖ፣ አልፈለግም ብሎ ነበር። አሁንም መከላከያ ትምጣ እያለ ነው። እኔ ችግሬ ከማዕከላዊ መንግስት ጋር አደረጋ እንጂ ከኢትዮጵያ ህዝብ ወይም ከሉዓላዊነቱ ጋር አይደለም። እኩልነትና ፊት እንድሰፍን ነው። በአሁኑ ሰዓትም ግብጽ መጣች ይገለ መጣ እያሉ ሀሳባቸውን ለማስቀየር ድስኩር እየነሱ እንዳሉ ጭምርም የወጡት መረጃዎች የሚያሳዩት። ታዲያስ ምን ይደረጋል? ራሳቸው ያመጡት ጦስ እንጂ ህዝቡ ያመጣው ጦስ አይደለም። ሶማሊያ ጋም ቅራኔ ውስጥ መግባት አልነበረባቸውም። ይህን ሁኔታ እያወቁ የኢትዮጵያን ችግር እያወቁ መጀመሪያ የውስጥ ችግር ሳያስተካክል ነው ወደዛ ሄደው መንግስት በዚህ እንኳን ኢንተርፊውን በማለትም
ታዲያ ምን ያደርጋል? ማን እንደሚያጠርፈው ከዚህ በላይ ይታያል በማለትም በርካቶች በቁጣ ነው እየገለጹ ያሉት። ምክንያቱም ብልጽግና መንግስት ነው ኢትዮጵያን ወደማትወጣ ኢኮኖሚ ማዕትና ቀውስ እየከተተ ያለው። ህዝቡ በአንድነትና በህብረት መቆም አለበት፣ ግን ጠላት ማን እንደሆነ መለየት አለበት። አሁንም ሊታወቅና ልታሰብበት የሚገባው ህዝቡ እንኳን በአንድነት ቆመ እንበልና ብልጽግና የጋራ የኢትዮጵያ ጠላት እንደሆነ ህዝቡ ሊረዳ ይገባል። በተለይ ፌደራል ላይ ያሉት ካድሬዎች ህዝቡን እንደፈለጉ እየተጫወቱ ያሉት፣ የጦርነት ወሬ እያመጡ ያሉት እነሱ ከኢትዮጵያ መነሳት አለባቸው። ህዝቡ አንድነት የሚፈልግ ከሆነ መጀመሪያ ብልጽግና ስልጣኑን ይልቀቅ የሚሉ ነገሮች ናቸው እየተነሱ ያሉት። አዎ ጊዜያዊ የሽግግር መንግስት መመስረት አለበት የሚል ጥያቄዎች ናቸው አብዛኞችም እያነሱ ያሉት። ምክንያቱም ያለዚያ እውነት ሀገሩን የማይወደው ብልጽግና እንጂ ፋኖ አይደለም። ፋኖ በአሁኑ ሰዓት ከመከላከያ ጎን ቆሜ አልዋጋም እያለ ነው። ያው ትክክለኛ አቋም ነው ማለትም በርካታ ምሁራኖች የገለጹ ናቸው። ፋኖ ከመተቸት በፊት ሁሉም ሰው እስኪ እውነተኛ ማዕከላዊ መንግስት ሀገር የሚወድ ከሆነ ስልጣን ይልቀቅ። ፋኖ ራስ ምታት የሆነበትም ዋነኛው ምክንያት ብልጽግና ንቅርሳ የሆነ መንግስት ስልጣን ላይ እስካለ ድረስ አልዋጋም ይለይልኝ ነው እያለ ያለው። ስለዚህ ሀገሩን የሚወድ ከሆነ ቅንጣት ታክል ፋኖ ላይ ችግር ማያመጣ ከሆነ ፋኖ ያኔ ማንነቱን ያሳያል። ኢትዮጵያዊነቱን በአንድነት በህብረት መቆምን ምን እንደሆነ ለግብጽ ማሳየቱን ይፈልጋል። ግን ከግብጽ በላይ የኢትዮጵያን ህዝብ የበደለው ብልጽግና መንግስት ነው። ወንድሙን እህቱን እናቱን አቶ አይምሮ የተናጋ ብዙ ኢትዮጵያዊ አለ። እዚህ ጋር ቤተሰቡ ያልተበደለለት የብልጽግና አሸርጋጭ ግብጽ መጣችብን እያለ ይጮኋል በማለትም በርካታ ምሁራኖች እየገለጹ ናቸው። እናቱ ሞቶ እኮ አለም የጨለመበት መሞት የሚያምር ብዙ ኢትዮጵያዊ አለ። ይሄ ደግሞ የሆነው በአማራ ክልል በአማራ ምድር ላይ ነው። እንደዚህ አይነት ዘግናኝ ጭፍጨፋ በብልጽግና መንግስት እየተፈጸመ ያለው ታዲያ ለየትኛው ግብጽ? ግብጽ ወረረች አልወረረች ሌላኛው እዚህ ጋር ለአሸርጋጭና ለአሽቃባጩ የሚቆምበት ምክንያት የለም በማለትም ነው ሌሎችም እየገለጹ ያሉት። ለዚህም ነው ብልጽግና ስልጣን መልቀቅ አለበት፣ እዚሁ በዓለም አቀፍ ህግ መጠየቅ አለበት፣ መጀመሪያ በአንድነትና በህብረት ለመቆም በማለት በርካታ ምሁራኖች በተለያዩ አስተሳሰባቸውም እየገለጹ እንደሚገኙ ጭምርም ነው። ፋኖ እዚህ ጋር ጥፋት የለበትም፣ እዚህ እየተዋጋ አለ። አንዳንዱ ቂጡን ገልብጦ እየተኛ ምንም ችግር ሳይደርስበት ግብጽ መጣችብን፣ ፋኖ ቀጣፊ ነው፣ ሀገር ዘራፊ ነው፣ ከዳድ ነው፣ ሀገርን ከድተዋል በማለትም በርካታ ነገሮችን ይሰኩራሉ። ፋኖ እንደዚህ አይነት አመለካከት የለውም። ፋኖ በሀገሩ አይደራደርም፣ ግን ቤተሰቡን ያጣ ወገኑን ያጣ በዚህ መንግስት እንጂ በግብጽ አይደለም። በዚህ ሰዓት ፋኖ እየታየ ያለው ከፍተኛ እልህና ቁጣ ነው መንግስት ላይ ያነሳለው። እጅግ የሚያሳዝነው የሚያሳፍረውም የዚህ የብልጽግና መንግስት በከፍተኛ ሁኔታ በሁሉም አቅጣጫ በሄደበት ጦርነትና ጥላቻን እየሰበከ ስልጣኑን ለማዳን በአንድነትና በህብረት ለማስቆም ይመጣል። ታዲያ ለዚህም ነው ፋኖ ሀገሩን አልጠላም፣ ፋኖ ኢትዮጵያን ይወዳል። ግን ከሱ በላይ ነቀርሳ የሆነ ጠላት ብልጽግና መንግስት በተለይ ማዕከላዊ መንግስት ፈርሞ እያስጨፈጨፈ በአደባባይ እየጨፈጨፈ ያለው በተለይ የአማራ ንጹሃን ላይ የደረሰው በደል የምዕራዊና የሰሜን ሸዋው የአየር ጥቃት አይረሳም። ምዕራዊ ላይማ ቤት ለቤት እያወጡ ረሽኖ አስክሬን በጣም በሚያሳዝን ሁኔታ በየአስፓልት ዳርቻ ነው የተጣለው። ታዲያ እንደዚህ አይነት ሰው ኢትዮጵያን ደግፈው እውነት ከአብይ አህመድ ጎን ቆሞ ግብጽን ይዋጋል ብለው ማሰብ ዘበት ነው። ምክንያቱም መጀመሪያ ተጠያቂነትና ፊት ይምጣ። ሀገር ወዳዱ ማን ነው? ችግር እየፈጠረ ያለው ማዕከላዊ መንግስት ወይስ ፋኖ ነው? ዝም ብሎ አፍ ከመክፈት ቆም ብሎ ማሰብ እውነትም ሾርት ሜሞሪ። የወንድማማች ጦርነት ይፍካ። ሰላም ስፈን በሀገራችን ኢትዮ ሲኒያን ለወቅታዊና ሚዛናዊ መረጃ ሰብስክራይብ በማድረግ ቤተሰብ ሆኑ። መልካም በዓል።